ለጤናው እንደዚህ አይሆንም። ጠርሱ ማላቀው ሰው ነው የሆነብኝ። እንደሰነበት ይመጣለው ነው አድራለው ነው ያለክ ወይ ጉድ ቀድሞ ነገር ሲያናግረን አይደል እንዴ ሁላችንም ላይ እኮ አንድ ጊዜ ኮንድ አኒሜሽን ልጉጥ ያለብን እዩል ለማንኛውም ቶሎ ከመጣ ሳሩን ትፈልጋለህ ስለ ከዱሩ መስጠረኝ ሰላም ቤተሰዎችን ሰላም አገኝሻቸው? አይ መስከነ ሰላም ናችሁ? እኔ ምለ ሰፈርሽ ከዚህ ብዙ ርቃል እንዴ? አዎ በላ ፈራሂ ነው። እንዴት በጣም ሩቅ ነው። የመታባትሽ ቤት ነው? አይ አይደለም። ዘመድ ሆና? አዎ አክስቴ ናት። ቤተሰብ ሽት ናቸው? ደሴት ነው። እህት ወንድሞችሽ? የለም ብቻኛ ፍያቸው። ወደ አዲስ አበባ ከመጣሽ ቆየሽ? አዎ አንድ 3 አመት ሆኖኛል። እኔ ምለው ከዚህ አንድ ሰራተኛነቱ ሌላ ስራ ሙከሽ ታገኛለሽ? አዎ ለምን ማለት ተመችቶሽ ነው? ሳይን ምችለው እሱን ብቻ ስለሆነ ቆይ ትምህርት ከስንተኛ ነው ያቋረጥሽ? 4ኛ። እውነትሽ ነው? ይገርማል። ሲያዩሽ ግን ያልተማረ ሰው አትመስይም። ምን አለ እንግዲህ። በነገራችን ላይ ስሜን ታውቂዋለሽ? አዎ። ማን ይባላል? ሚኪያስ። ቲክ ሌላ ሰላም የምታቂው ነገር አለ? አሁን ማላውቅ። ይኸውልሽ የአዲስ አበባ ዩኒቨርሲቲ 3ኛ ዓመት ተማሪ ነኝ። እግዚአብሔር ከፈቀደው በሚቀጥለው ዓመት እመረቃለሁ። ግን እንደ ሰሞኑ ሁኔታ ከሆነ ግን ይሄኛው አመት መጨረስ የራሱ ያጠራጥረኛል። በቃ ትምህርት ያስጠልቶኛል። ዩኒቨርሲቲ ግቢ ያስጠልቶኛል። ጓደኞቼ ያስጠልቶኛል። ምግብ ያስጠልቶኛል። ቤተሰቦቼ ያስጠልቶኛል። ስለምን እያወራሁ እንደሆነ ይገባሻል? ስለአንቺ ነው እያወራሁት። ስለኔ? አዎ ስለአንቺ። ስለኔ ነው። ጭንቀት ከገባሽበት ከመጀመሪያው ምሽት ጀምሮ የድሮ ሚኪያስ አይደለው። ሁሉ ነገር ተቀይሯል። ከዚህ በፊት እንደዚህ አይነት ስሜት ተሰምቶኝ አያውቅም። ቀን ሁሌም ስላንቺ ብቻ ነው የማስበው። ስለኔ ምን ትሮክ? ፍቅር ይዞኛል። ካንቺ ፍቅር ይዞኛል። በቃ ሁሉ ነገር አስጠልቷንችን ብቻ የሚያሳስብ ፍቅር ይዞኛል። እንዴት ማለት እንዴት ይሆናል? ሆኖ አልጥሩዬ ከዛሬ ነገ ነግርሻለሁ እያልኩኝ ስጨነቅ ነው የሆንኩት። ካሁን በኋላ በቃ እንዳልፈነዳ ፈራሁ። ደስ በቃ በወጣ ጠብዬ ልተነፍስልሽ ስመጣ ለረፍት መሄድ ነው አልሽኝ። ሁን ብዬ ነው እስክትመለሽ የጠበኩሽ። ላጨናንቅሽ አይደለም ጥሩዬ። አሁን ራሱ ጭንታል ስለተነፈስኩልሽ ምን ያህል ቅልል እንዳለኝ ነው ይሄን ማቀ። ወደ ቤት መገባበት ምን ምክንያት ስለሌለኝ በቃ
ወደ ካምፓስ ልመለስ። ደህና ደሪል መቼ ይሆን ትግስት ገስተ ካምባጓሮ ምትርቀው? ወይ ትግስት መግዛ ምን ከብኝ ወንድም ጋሽ? ትግስት የሚባል ነገር እኮ ነው የሚያስደፍር። ለ ታገስክ ማለት እኮ ፈራህ ማለት አይደል? ነው እንጂ አይደለም። ባይሆንም ያው ነው ፈርቶ ነው እንጂ ታግሶ ነው የሚለው የለም። አንተ ስለ ሰው ምን አገባ? የልብህን የምታውቀው አንተ ነህ። ሙያ እኮ በልብ የሚባል የለ እንዴ? አዲያስ ከዚያው ድረስ የሰው መሳቂያ ያገር መጣቋቋሚያ ወነክረም ነው የምትለኝ? ማን መጣቋቋሚያ ማን መሳቂያ ሆናለህ? በርሻ ውስጥ ታለ ዛፍ ላይ ገብቶ ወፈር ከመቁረጥ የበለጠ እንዴት አርጎ ይደፈረ ነው የምትለኝ? አይ የባላገር ነገር ሚስትን የቀማ አስመሰልከው። ያው ማለት ነው አለ ፍቃዴ እርሻ ውስጥ ገብቶ ወፈርም ቆረጠ ሰርዶ ነቀለ። ለኔ ያው ነው የድፍረት ትንሽ ትልቅ የለውም ወንድም ዳሽ። መቁረጡንም ቢሆን እኮ ወሬ ሰማው ነው ያልከው። ባይነህ አላየህ ግድፈው ከቶም እያየሁት ነው የሚቆርጥ። በደና ሽመል ነው እንጂ ወገብ ዛለውንም ቆርጥ። ይሄ ሽንታም የንዝርት የለሽልሽ እዴ። አሁንስ ቢሆን መጥቀረለት ለአንድ ለማይረባ አንጨት ብለ በጥይት ሰነከልከው። እሺ ምን ተጠቀምክ? እሱም ሰርቶ እንዳይበላ አደረከው። አንተም በቀልፈር ተተሰደድክ። አይ ብሰደድ እኮ ደሙ እስኪደርቅ ለጊዜ ነው። ኋላ ላይ ካሶ ታርቆ መግባት ነው። ሌላ ምን ሆናለሁ ብለሽ ነው ትይ? ስማኝ ማለትስ መቼም አንድ ጊዜ ሆነው ነው። እንኳን ተሳስተህ አልገደልከው እንጂ ሚስትና ልጅ ያለው ሰው ለሽምግልና አራን ከምድሞ እንደምጋሽ ደና ቦታ ላይ እኮ የመጣሁት መስሎ ነው። እዚህ እጭኑ ስር እኮ ከዛውም ስጋ ለስጋ እንደው መሆኑንስ እንደው ማን ሽምግልና ለመላክ አስባል? እንግዲህ ቀኑ ድረስ እንጂ እኔማ አብዬ ሽዋን ደግፍና ማስብ ሌላ ማን አለ ውሃም ያናሳብለ ነው። ግሩም አስባል እነ መምሬ ወርቁንም አጀብ ብታደርግ አይከፋም። አጀብማ ሞልቷል። መምሬ ወርቁ በል አያዳኛቸው በል አያመላኩ በል አያጆን ሲዮን ግን አንሳ እንጂ ማንም ቢለዋል በለ ደህና በል እንግዲህ ከዛውም ቢሆን እዚህ አልጋስ ካለህ ድረስ ወደ ውጭ መውጣት አታብዛ። አንድ ሰው የሚያውቅ ሰው ከተገኘ ነገሩ ሊበላሻል። አረ ምን ስል ከዚህ ግቢ ወጣለው ወንድም ጋሽ? ምንስ መድረሻ አለ ይብለህ ነው ወንድም ጋሽ። ስፔስ ነው እንዴ? እኔ ምን ነገሩ ከተነሳ ይቀር እስኪ አንድ ነገር ጠይቀኝ። ቺክ ከማንም አጁዛ ጋር እየተንዘላዘለች ቀፍላ የምታመጣውን ተካፍለህ ስትበላ ትንሽ አይደብርም? ለምን ይደብረኛል? አጁዛው እኮ አጁዛ ናቸው። ደግሞ ምንም ያደርጓት መሰለ? እሺ ምንም አያርጓት፣ ግን እንደው ነገሩ አይደብርም? ኦ ሰውዬ፣ እኔ የሚደብረኝ ኩዌን ሲያጥረኝ ብቻ ነው። ደግሞ ምን ነው ይሄን ያለ እኔ ላይ ፎከስ? እዚህ ግቢ እኔ ቺክ ብቻ ናት እንዴ ሹገር ዳዲ ያላት? እውነቱን ነገር ከተማ ሹገር ዳዲ ሌላ ቺክ እንደ ስኩዌር መቆጠር ከጀመረች ቆየች። አቦ ንገርልኝ በእናትህ ለዚህ እርጥብ እርጥብ ምን ይሆን እንዴ? ከእርጥብም ጭብል ያርግ ጫምባላ እንጂ በእና ሄር ካምስ ሮሚዮ። አብሬ ስራ ታርግሽ? ስራ ታርጌ በቀመጥ ነው የሚሻልህ ወይስ ጁሊየት መጣ እንደነበር በነግር ነው ደስ የሚል? ሶማልስ መጣት ይችላል። አረባከ አንተ ሞኒካ ካራቷ ከፍ ያለ ስለሆነ አካባቢያችን አይመጥናት ማለት? አብርሽ ፕሊዝ፣ እኔ እዚህ ጋር ስለ ካራት ስለ መጣጥን አለ መጣጥን አይደለም ያወራሁት። ደስ ከዚህ በፊት መጣ ስለማጣቀ አዲስ ስለነበይ ነው። ለማንኛውም ሳሮን ከመጣ አስጠራኝ ብላለች። እሷ መጣ ነበር አብሮ ነው የመጡት አላልኩም? እሷ ብቻዋን ልትመጣ ይችላል ነው አትችልም? እስኪ አንድ ሶስት ቀን ጥፋባት እና ያው መምጣት አይደለም እዚህ ጣራችን ላይ ወጣ እንደ ድመት እየቧጠጠች ባትረብሽን በቦምብ ግደል። እሷማ ብቻዋን ልትመጣ አትችልም። ጀናሽ እኮ ቢዮንሴ አደረገ። ኤዲያ ያንተ የቺክ መለኪያ ጣሪያህ ደግሞ ቢዮንሴ ናት። አይ የለ ያንተ ያቺ የሽማግሌ ያጫዋች መለኪያ አላደረግልህ ነበር።
አንተ ግን ስራዬ ብለህ ሰው ቼክ ስታጠረጥር ከምትለው ለምን አንዶን ኩክ አርጋ ታሳየለ? እዚህ ግቢ ደሞ ምን ኩክ የሚደረጋ ያለ ምድረ ጥንጁቴ? አቤቱ ምን ነው በእናትህ ጉራን ባትነዛብኝ። ምን አባነው ጉራን የምነዛብኝ? እስኪ ንገረኝ አንተ እዚህ ግቢ እንደው የረባች ካለልትረኝ እንዴ? አብርሽ ቺኬናት ብለሽ ፎቶግራፍ እንዳሳየሽኝ ገረሳሽው? ይስ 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 አቦ ይብራል። በምን አስታወስከው? በእናት የሆነች እኮ ምላስ እሷም ቺክ ተብላ ፎቶ አታይዘ ይዞርልኝ። በጤናው እንደዚህ አይሆንም። ጨርሶ ማልቀቂያ ጊዜ መስጠት አለብን። አሁን አስጠንቅቀሽ የዛሬ ወር ተውጫለሽ። ውዬ እመጣለሁ ነው አድራለሁ ነው ያለክ? ወይ ጉድ! ቀድሞ ነገር ሲያናግረን አይደል እንዴ? ሁላችንም ላይ እኮ አንድ ጊዜ እኮ እንደ አኒሜሽን ልውጥ ያለብን። በጣም ጥሩ ነው። አጥሩዬ፣ ግሩም የምስራች ይዤ ነው የምጠብቅሽ። ግን እኔ ስራውን መልቀቅ ስፈልግም ሆነ እነሱ እኔን ማባረር ሲፈልጉ ቅድሚያ የአንድ ወር ማስጠቅ። ይኸውልህ፣ ለማንኛውም ቶሎ ከመጣ ሳሩን ትፈልግሃለች በል። ከዱሩም ያስጠራኝ ደህና መጣ። አደፍርስ መጣ። ቤቴ ከመግባቴ በፊት ላገኘው ትችላለህ?